ቀንበር ተነስተውለት ከመግበጥ እንዳይደን ፈራጅ ብቃብሎት አንሶም እንደሆነ ደርሶ ያልተሰማው ይሄ ሁሉ ጸሎት አመቱ ስንት ነው? የጸሎት መሰሚያው ስንት ነው? ዘመኑ የምባ መታበሻው ይሄን ያህል ዘመን አንጋጠን ስንጮህ ምህረት የራቀን ምን ያህል ቢያንስ ነው? የደምባ ጸሎት ከሱ ያላስታረቀን እርግማንም ከሆን ስንት ዘመን ቀረን እርግማን ልንሽር መቼም አይዋጣም በጉበተ ወገብ መታጠቅ ምንሽር ይሄን የኛ ጌታ ውርደታችን ያሳዝናል ቀና እንዳንል ተመተናል ጸሎት ሆኖ መዋጋያችን በተሳለ ምሽጋችን እዛም ቢሆን ተደፍረናል ስማን ባልን ተወክተናል ቅጥርህንስ የሚያስደፍር ምን ድፍረት ነው ዝምታስ እስከመች ነው ደጆችህን እንዲያስከብር ሾምከው ሲቀባው የመረጥከው ይታል ቅዱስ ስለ ማርያም ስከ አርያም ክብር ጌታ እኛን ስማን ቆየን ሰላም ከተቀማን እፎይ እንዳላልን የሩቅ ጠላት ያንዴ ማርከን አወይ ስንል ዛሬ በራስ ጠላት ተንበርክከን ተመልከተን ውርደታችን ያሳዝናል ቀና እንዳንል ተመተናል መቼም ይሄ የዋህ ህዝብህ ቁጥሩ እንደቀለለ እንደ ሰነፍ ቀመር ላካፈለው ሲካፈል ለደመረው ሲደመር ከማስተዋል አንሷል ሂሳብ ግራ ገብቶት ሁሉም ጠርጣሪ ነው ማመኑን ረስቶት ምናዚም ነው ያፈዘዘን ባንድ ቋጥሮ የሰቀዘን ምን ክፋት ነው የለያየን ከማስተዋል ያዘገየን ምን ዘመን ነው የቀሰፈን ታሪክ ማወቅ የሚከፈን ስማ ትውልድ ሆይ ስማ ህሊናህን ቀስቅስ ባካፈሉ መንገድ ህዝብህን አትቀንስ ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ይህንን ስታውቀው ከፌዘኞች መንደር ቀጥር ለመጠለፍ ከሐሰት በር ላይ ጠዋት አትሰለፍ ከደፈረሰ ወንዝ ጥምህን አትቁረጥ ያልበከሉትን ምንጭ መገኛውን ምረጥ ትውልድ ሆይ ስማ ልብ አለ ልብ በል በዘረጉት ካርታ አትጫወት ቁማር ጊዜውን ብትጠይቅ መበላት ነው መማር ልብ አለ ልብ በል ጠላትህን እንዳትለይ ነጥሎሃል ከወዳጅህ ግንቡን አፍርስ መጀመሪያ በድንበር ነው የሚያፋጅህ በውርደትህ ሊሳለቁ ከዳር ሆነው በለው ሲሉ እንደ ጀግና ጦራሹ ለዘራፍ አትበል ወንድም ላይ ያለ ቦታ ወንያት ታርክስ ባጉል ጀብዱ አትጣበይ ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ትውልድ ሆይ ስማ ልብ አለ ልብ በል የቆምክባት ውድ ምድር ወደ ኋላ ብትቆጠር 3000 አልፋል የድሜ ልኳ ስሟን እንኳን ሳትመሰጥር አውቃታለሁ በሚያስብልክ ጥሩ ቀት አትመካ ማውቅ ነውር አይደለም ማንንም በላ አትፍራ ትላንትህን ዞረ በርብር ላንድ አገሩ የተሰዋ ተብለህ ላትወደስ ለከንቱ ኩነኔ ነፍስህን አትገብር ትውልድ ሆይ ስማ የነገሩ ከንቱ ተረት እውነት መስሎ አትነከር አትመከር አምና ባልጠጣኸው ባያት ጠላ ዛሬ ላይ አትስከር ልብ አለ ልብ በል የሚያኮራ ታሪክህን ሲያጫውቱ አቆስሰው የደም ዋጋ ማንነትህን በቀጭን ሳቃ አታርክሰው ደም አይደለም እንደ ምራቅ ሀክ ብለህ የምትተፋው የዘር ግንድ ቢለያይም ባንድ ዋጋ ነው የተሰፋው ልብ አለ ልብ በል ታሪክ መስራት የተሳነው ታሪክ መውቀስ ልማዱ ነው ትውልድ ሆይ ስማ ልብ አለ ልብ በል ነፃ አውጪ ነኝ ባይህ በበዛባት ሀገር ነፃነት ተርበህ የሚያተራምስህ የኔ ባልከው ሰው ነው ሽብር የሚያምስህ ነፃ አውጪህን ሁሉ እውነት ቢመዝነው ወንኩልህ የሚልህ የማይተኛልህ ነው ይህንን ስታውቀው ከደም ድግስ ጥሪያቸው ላይ ራስህን ለመቀየም ሐዘን ላይ ሲጨፍሩ ለማጨብጨብ አትሰየም ልብ አለ ልብ በል
የቋንቋስ ትርጉም ከመግባቢያ በቀር ምን አለው ተአምር አፍህ በፈታበት እንደ ልጅነት ፍቅርን ብቻ ዘምር የፍቅርን ዝናብ ሸሽተህ ለመጠለል ከጥላቻ ዛፍ ስር ወጣህ ተከለል ትውልድ ሆይ ስማ ልብ አለ ልብ በል ፈጣሪ ሲጣላ ልብን አደንድኖ አያዋጣ መድረክ እንደየ እምነትህ ካስቀየምከው አምላክ በጸሎትህ ታረቅ ውርደታችን ያሳዝናል ቀና እንዳንል ተመተናል ምናዚም ነው ያፈዘዘን ባንድ ቋጥሮ የሰቀዘን ምን ክፋት ነው የለያየን ከማስተዋል ያዘገየን ምን ዘመን ነው የቀሰፈን ታሪክ ማወቅ የሚቀፈን እስከ መቼ በግፍ ጠኔ ተሸብበን ጣርም ያስጥል ፍቅር ይራበን እስከ መቼስ በንባዋይታ ወይኔ እንበል ከእስራት ሳንፈታ ተመልከተን ስማን ጌታ እርግማን ልንሽር ስንት ዘመን ቀረን ይብቃ በለንና አሜን አሁን ማለን አሁን ማለን